አዲስ ዜና ባጣህር ጅራቱ ቡልቺን ሰማጋላ ፍንፍኔ ኩታ ቡልቺን ሰማጋላ ቦሌ አና ኩደለማቲ አዲስ ዜና ባን ጅሩ ፍጅሬኛ ሳኒ ከገገሰን ሜሻሌ ቡአ ሱፔታ አንጉርጉሩኒ ገሊ ኦጂ ከነራ አርገተኒን ጆሌ ሳኒ በርሲፈታ አከጅረኒፊ ባሲ ሳኒ ኡንደስ ከነማን አከውይሰኒሙ ገሊን ጉርጉርታ ከነራ ሀርገዱ ገዲያና ታውስ ዋናን አርገዱራ ከናንዱራ ሂዳሮም ሰጉድቼ ኢትዮጵያ ፍሮለማ ቦንዲ ቢቴረጀዱ ኩናማ ግሪያስ ተማሽ ካስራ አርጋዱ ቀለባክ ያለም ቢታዳ ኢጆለክ ያለም ቡልቻ ግዜላማ ቦንዲ ቢቴ ግሊክ ያኑ ደስ ነጀዳ ማሊፊ ቢየከኛ ኢፋ አርጋተ እ ቢየከኛ ኢፋ አርጋተ ኢፋራን እንደገና ደስታ እ ዱኳና ሰናከሳ ባኔ ኢፋቲዮ ባኑሞ ኑቲን ገመድና ማሌ ዋንዱ ጅብሲ ሱንጅሩ ኑቲ ኑራ ፈቴሚት ታጫና አንቅነለ አርገኑለ ደምኑለ ዋን ቢያት የነቲ ቦርዋኑ ጠቀሙ ከነጫላሙ አርገነ ጀነቲ አደዘይናባን ወልዳክሲ ሆነ ግዱ ገለገባ ቦሌ ቡልቡላ ከሰት ኩርማውን ድበርቶተ ቢሮ ወሊን ኦጂ ደልዳላ እረቲ ቦባአን ያርገሙ አደዘይናባ ደበለቴ ሚሲንሶኒ ወልዲቻ ሄደ ጉድቻ ሮምሰ ኢትዮጵያፍ ማለቃ ወሊቲ ቡሱም ቢታ ቦንዲ ብሪኩ መዲበቶ ኮታ ሰኒሩ ሚሲንሶኒ ኮኒን ገሊን ከኛ ገዲ አና ታውስ ኢዲቺ ሃንገ ገልማ ያደመ ገውቲ ዋንቀምኑን ቱምሲና ጀደኒሩ ቢሻለ ገባያሞ ቶኮ ቶኮን ካናዱራስ ቦንዲ ቶኮ ቶኮ ቢተነራኑ ካራ ቀበሌ ኬኛ አማሲሞ ማባራኒሲ ካራ ናማዲ በሻኒፊ ዲግደማቲ አክሲዮኒ ካናራካን ጂሩ አማስ ደጋራ ማባራኒስ እንደምነ ካራፉን ዱራቲስ ዋንቶ ኮንሳ ካኑ ጀላንቱ ቃምን ጉሪ ኬኛ ሰዱካ ዴማ ሚሊ ኬኛ ሰዱካ ዴማ ዋንበርባቺ ሱራቲ ናብሰኑ ታናንዱ ካቡና ጣላታ ኬኛ ሶፍ ኦሊራ ኢትሰና ካናንዴ ማጅር ባይ ከነረገውኒሳ ኑገመቺ ሲራ አማሰም ጡመሩምቲ እሰዱብማ ኦርዶፍ ነቻዳ አይ ዋን እንደንደኙ ንገርጋራ እቅዲ ቃምና እንጎና ዋን ዱፈ አዱፍ እንጎ ዋን በየከኛ ተካይሳ ፋና ዴምና እ ደስ ኑጀድ ኢፍሳር ጋቾን ቀላሊዳ ዱካና ከሰባውን ኦጂ ገገሲቱን ወልዳክ ሲዮና ግዱ ገለገባ ቦሌ ቡልቡላ አዳይማኖ ታከበረኝ ወልዳኒሳኒ ቢታ ቦንዲ ሀራደ በለቴ አንጋማቲ ዳሮምሰ ጉድቸ ኢትዮጵያ ብሪ ኩመዲ በጃ ቱምሱ ሂመኒሩ እስከዛሬ ድረስ የ500 ሺህ ብር ቦንድ ገስተን ነበር ወልድቺ ሀንጋማቲ ቦንዲ ብሪ ኩመዲ በሸኔ ቢቴራ ሀራሞ ካን ኩመዲ በተኮቲ ካምቢቴ ሄዲ ሀሮምሰ ኢትዮጵያ ሁምነ ኢብሳላቹ ኢሳት ገመዱን ሚሴንሶኒ ማለቀ ከነ ወልት ቡሰን ከነ ቦደስ አከነ መዱን ፋቲስቴ ወልዳን ኬኛ ደገርሰ ታሲሱ ጭምሴ ቲፉፋ ሁምነ ኢብሳ ደቡን ሚሴንሶኒ ወልዳ ኬኛ ሆጂኒ ሳኒ የሮቶ ኮቶኮኒ ዳበታ ጉያ አበይ ሁምነ ኢብሳ ኑፍላቹ ኤገሌ ረኮን ኬኛኒ ፉራማ ከናፍ አከጡምረሙ ፉንዲ ኬኛ ቱምሱ ቀብና ሆጂ ገገሲቱን አና ኩደለማ አዴ እስከደር አበባ ኦጂ ሚሴንሶኒ ወልዲቻ ገመህርማና አዋሱማ ፊዴ ገርሳ ሂዳሮም ሰፍታሲ ሳጅረን ፈኬኙማ ጋሪ አካቀቡ ሂመኒ አቦቲን ቀበኛ አንቻስ ፈኬኙማ ኢሳኔ ወርዶፉን ዴገርሳ ይጃሳ ኢዲቻፍታሲ ሰን አካጭምሰን ጋፈተኒሩ የተሰጣቸው ሁለት በሁለት የሆነ ካሬ ነው ተደራጅቶ ይሰሩ የነበረ ለፈካሬ ሜትር ለመረቲ ወልዳ ሆጂ ገምታን ሆጀቻ ጅሩ ሀተ ኦመሌ ገሊ አርገተንራ ዋን ቀበን ወሊን ፍዱን ሂድቻፍ ደግርሰ ታሲሰኔሩ ገለቶማ ጀቹኒን ፍዳ ሆጄን ኢሳን ሆጀተን አቦቲ ቀበኛ አና ኬኛ ኬሰ ጀረኒፍ ፈኬኛ ከንተውዳ ራያ ኢትሰብያፊስ ደግርሰ ታሲሰኔሩ ወልዳን አክሲዮና ግዱ ገለ ገባ ቦሌ ቡልቡላ ሚሲንሶ ተዲበሸኒፊ ዲግደማ አከቀቡፊ ካፒታል ብሪ ሚሊዮን ዲግደሚጃ ኦል ኦራቾ ጂገገሲቱ ወልዲቻ ኢብሰኔሩ